ወርልድ ቪዥን ኢትዮጵያ ለ17 ዓመታት ሲተገብር የቆየውን የኮልፌ አካባቢ የልማት ፕሮግራም ማጠናቀቁን ሲገልጽ ከ10 ሚሊዮን ዶላር በላይ እንዳወጣበትም አሳውቋል። በፕሮግራሙም በትምህርት፣ በጤናና በልጆች ደህንነት ዘርፎች በርካታ ስራዎች ተሰርተዋል ተብሏል። በመዝጊያ መርሃ ግብሩ ላይ ሪፖርተራችን መቅደስ እንዳለ ተገኝታ ነበር፣ ዝርዝር አላት። ወርልድ ቪዥን ኢትዮጵያ በአዲስ አበባ በኮልፌ አካባቢ የሚኖሩ ሴቶችና ህጻናትን ለማገዝ ላለፉት 17 ዓመታት ሲተገብረው የቆየውን ፕሮግራም ሲያጠናቅቅ ባሰናዳው የመዝጊያ መርሃ ግብር ፕሮግራሙን ለመተግበር ከ10 ሚሊዮን ዶላር በላይ ማውጣቱን ገልጿል። ከ138,000 በላይ ዜጎች ተጠቃሚ ሆነውበታል በተባለው በዚህ ፕሮግራም በግብርና፣ በትምህርት፣ በጤና፣ በአካባቢ ጥበቃና በልጆች ደህንነት ዘርፍ በርካታ ስራዎች ሲሰሩ እንደቆዩም ተናግሯል። የማንበብ ክህሎት ያዳበሩ ህጻናት አሉ። ትምህርት ቤቶች እየታገዙባቸው የንጹህ የመጠጥ ውሃ ትምህርት ቤት ላይ እንዲገባና ልጆች እንዲጠቀሙ ከማድረግ አንጻር ብዙ የተሰሩ ስራዎች አሉ። 95,000 የሚያክሉ ህጻናትን ደርሶ በተለያዩ ሴክተሮች ትምህርት፣ ጤናና ስነ ምግብ፣ ግብርና፣ የገቢ ማስገኛ ስራዎች፣ የቁጠባ ስራ፣ የህጻናት አስተዳደግ፣ በተለይ ሴቶችን ደግሞ ማብቃት የገቢ ምንጭን የቁጠባ ባህል እንዲያዳብሩ ከማድረግ አንጻር የሰራ ናቸው። አሁን ያልኳቸውን ሰዎች የደረስንበት ስለሆነ ደስታችን በጣም ትልቅ ነው። ወርልድ ቪዥን ኢትዮጵያ በዚህ የኮልፌ አካባቢ ልማት ፕሮግራሙ ለ17 ዓመታት በነበረው ቆይታ ተጠቃሚ የሆኑ የህብረተሰብ ክፍሎችም በፕሮግራሙ ባገኙት ስልጠናና ድጋፍ ራሳቸውን ለውጠው ለሌሎችም እንደተረፉ ገልጸው ለተደረገላቸው እገዛ መስግነዋል። የተለያዩ የትምህርት ቁሳቁሶችን አገዘውኛል እና በየትምህርት ቤቶች ደግሞ የትምህርት ቤት መሰረተ ልማቶችን አሟልተዋል። ወርልድ ቪዥን ከሚያሳድጋቸው ህጻናቶች ውስጥ አንዷ ነኝ። ያው ከኬጂ ጀምሮ እስከ 12ኛ ክፍል ሙሉ የትምህርት ቤት መሳሪያዎችን፣ ደብተር፣ እስክሪብቶ ምናምን ተመሳሳይ እስከ 5ኛ ክፍል ምናምን ቦርሳም ዩኒፎርምም ጭምር፣ ከዛ በኋላ ግን እስከ 12ኛ ክፍል ባለ ሙሉ የትምህርት ቤት መሳሪያዎችን ሁሉ በመስጠት ያግዘኝ ነበረ። እኔ የደረሰብኝ አደጋ ልጄ የ6ኛ ክፍል ሆኖ እኔ ሁሌ ምሱን ትናገረው በጣም ይሰማኛል። 6ኛ ክፍል ሆኖ ልጄ እሳት ተቃጠለብኝ። ወለድ ልጅም ነበር የሚያስተምራቸው ልጆችን ማለት ነው። እሳት ተቃጥለውብኝ አንዱ እግሩ ኮሪያ 3 ወር ተኝቻለሁ። ኮሪያ ሆስፒታል እግሩ ታጥፎ ይሄ አንዱ እግሩ እንዳለ ተልጦ አንድ እግሩ ቆዳ ተቆርጦ ተሰፍቶ ነው ቆሞ ሄደልኝ። የካቲት 2 ወር ከ10 ቀን ተኝቻለሁ። ብቻዬ ነው የምልተኛው። ቦሱን ላሳምመው ብዙ ነገር ፈረንጂ ጭንቅላቱ እንዳይነካ ሊያስተምረው ሲል ሊያሲለው ቀጥሮለት የአማኔል ሐኪም ቀጥሮለት ነበረ የሚያሳክሙልኝ። አሁን ያ ልጄ ለትልቅ ደረጃ በወለድ ሽቢን ተከታትሎልኝ ብዙ ነገር አድርጎልኝ ያ ልጄ አሁን ተሚሮ ተመርቆ እኔ ስራ ይዞልኝ ሙናት ሕክምና ይሰራልኛል። ጠቢብ ሆስፒታል እዛ ነው የሚሰራ። አለን በወረዳችን ባለው ጤና ጣቢያ ላይ ከፍተኛ ስራ ነው የሰሩት። በዚህ ጤና አጠባበቅ ላይ በዚህ በውሃ አጠቃቀምና በሽንት ቤቶች ዙሪያ ከፍተኛ የሆነ እንቅስቃሴ ነው ያደረጉት። እኔ ለራሴ ታማሚ ነኝ። ወርልድ ቪዥን ባለሁበት ቦታ በተቀመጥኩበት ቦታ እንደ እንትን ኮርኩሮ ነይ ይሄ አለ ነይ ውሰጂ ተብዬ እስተቀለብ ድረስ እስተወተድ ድረስ ልጄን እስተማሳከም ድረስ። በመጨረሻም በሀገራችን ላለፉት 50 ዓመታት ልዩ ልዩ ድጋፎችን በማድረግ ላይ የሚገኘው ወርልድ ቪዥን ኢትዮጵያ የኮልፌ አካባቢ ስራው ቢጠናቀቅም ሌሎች የተጀመሩ ስራዎቹ እንዲቀጥሉ ግን አስቀድሞ ለ2 ዓመታት በቂ ዝግጅት ስለማድረጉ ተናግሯል። ፌዛት ከማድረጋችን በፊት እስከ 2022 ድረስ ሙሉ ስራ ነው የምንሰራ የነበረው። አብረናቸው በቂ በጀት ነበረ። ያው አንድ ፕሮጀክት ይጀምራለሁ ይጨርሳለሁ፣ ደግሞ ሌላ ወደ ለማ አካባቢ ይሄዳል፣ በጣም አስፈላጊ የሆነ ኤሪያ ላይ ይገባል። እና የዶነር ፋቲግ ዶነሩ ራሱ እንድትወጪ ይፈልጋል፣ ወደ ሌላ ወዳልተሰራበት ኤሪያ እንድትገቢ ይፈልጋል። እና ከዛ አንጻር ከ2022 መጨረሻ ጀምሮ ማህበረሰቡን ስንነግር፣ ስናስታውቅ፣ ስናደራጅ ቆይተናል። እኔ ሰርቻለሁ፣ ከዚህ በኋላ ደግሞ ኃላፊነቱ የእናንቴ ነው ብሎ እዚህ ላላችሁት አካላት አደራውን ለመስጠት ይሄን ቀን ስለደረሳችሁ እንኳን ደስ አላችሁ ማለት ፈልጋለሁ። ስላደረሰን እግዚአብሔር ይመስገን።
በዚህ አመት እንደ ኮልፌ ያሉ ወልድ ቪዥን ኢትዮጵያ በአጠቃላይ ወደ 6 ኤሪያ ፕሮግራሞችን ይዘጋል። ለምሳሌ ባለፈው ሳምንት ወደ ጅማ አካባቢ ሶኮሩ የሚባል ኤሪያ ፕሮግራም ዘክተናል። እንደዚሁም ደግሞ ሻሸመኔ ላይ፣ ሐረር አካባቢ ያሉ ኦሮሚያ ውስጥ 3 አሉ፣ አዲስ አበባ ውስጥ 1 አለ፣ አማራ ክልል 2 ኤቪዎች አሉ። በአጠቃላይ 6 ፕሮግራሞችን እንዘጋለን። ለነዚህ ሁሉ አመታት አብሮ ቆይቶ በድል መለያየት ደግሞ ትልቅ እድል ነው።